ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የሚሪንዳና ፋንታ አዘገጃጀት ነው። ብዙ ጊዜ በውጭ ሀገር ጣዕሙ ልክ እንደ ኢትዮጵያ የሆነ ሚሪንዳና ፋንታ ማግኘት ይከብዳል እና ያንን እንዴት በቀላል መንገድ ልክ እንደ ሀገር ቤት ጣዕም ያለው ሚሪንዳና ፋንታ በቤታችን በጤናማ በሆነ መልኩ እንዴት መስራት እንደምንችል ነው ይዤላችሁ የመጣሁት። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። ቪዲዮውን እስከ መጨረሻ ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ ዛሬ ግማሽ ሊትር የሚሆን ነው ማዘጋጀውና ለዛ 4 ብርቱካን እንፈቀፍቃለን። ልጣጩን ብዛቱ ያው እንደምትፈልጉት ነው፣ ግን ይሄ ሬሲፒ ለ10 የሚሆን ብርቱካን ነው። እንደዚህ ከፈቀፈቅን በኋላ ብርቱካኑን ቆርጠን እንጨምቀዋለን። ማሽን ካለን ማሽን ከሌለን ደግሞ በእጃችን እንደዚህ ቢላ ስናደርግበት ያግዘናል። በደንብ አድርጎ ሁሉንም ጁስ ያወጣልናል። ያው ማሽን ካለን ደግሞ ከእጅ በላይ እንደዚህ ድርቅ እስኪል ነው ጁሱን የሚያወጣውና ምንም ዌስት አናረግም። ከዛ እንደዚህ ሁሉንም ጨምቀን ከጨረስን በኋላ ልጣጩን ለሌላ ለጽዳት አገልግሎት ብዙ የተሰሩ ቪዲዮዎች አሉ ዩቲዩብ ላይ ማየት ትችላላችሁ፣ መጠቀም እንችላለን። አሁን ድስት ላይ 2 ኩባያ ውሃ እናደርጋለን። ሙቅ ውሃ የጨመርኩት ለፍጥነት ነው እንጂ ቀዝቃዛ ማድረግ ይቻላል። ከዛ የፈቀፈቅነውን የብርቱካን ልጣጭ እንጨምራለን። ስኳር ግማሽ ኩባያ፣ ይሄንን ማሳነስም መጨመርም ትችላላችሁ እንደ ፍላጎታችሁ። አንድ ሎሚ ጨምቀን እንጨምራለን። ከዛ የጨመቅነውን የብርቱካን ጭማቂ እንጨምራለን። እና ለአንድ ለ20 ደቂቃ እሳቱን ከመካከለኛ እስከ ከፍተኛ አድርገን እያየን እንዳይገነፍል እስከሚያንስ ድረስ በ1/3 ዝቅ እስኪል ድረስ እናንተከትከዋለን። በደንብ ከተንተከተከ እንደ ሲሮፕ ከሆነ በኋላ በደንብ ሩም ቴምፕሬቸር እስኪሆን እናቀዘቅዘውና በእቃ አድርገን ወይ እንደዚህ በጠርሙስ አድርገን ፍሪጅ ውስጥ እናስቀምጠዋለን በደንብ እስኪቀዘቅዝ። ከዛ እንደዚህ ከቀዘቀዘ በኋላ በረዶ ማድረግም አለማድረግም እንችላለን። ብርጭቆችን ውስጥ አድርገን 1/4ኛውን ሲሮፕ እናረጋለን። ከዛ 3/4ኛውን ደግሞ ሶዳ ውሃ ነው የምንጠቀመው። እዚህ ጋር ውሃ ጨምረን መጠጣት እንችላለን። ሞክሩት። በጣም ቆንጆ ነው። ሱቅ ከሚገዛው 10 እጅ ይሻላል። በጣም ትወዱታላችሁ። እና የሱቁ ብዙ ቀለም ብዙ ስኳር ያለበት ነው፣ ግን እንደዚህ በቤታችን በጤናኛ መልኩ ስኳርም ሳናበዛ እንደዚህ አድርገን እንግዳም ሲኖርብን ይሄንን አስቀድመን ሰርተን ፍሪጅ ውስጥ መቀመጥ ይችላል። ተወሰኑ ቀናቶች በደንብ ስለተንተከተከ አይበላሽምና እንደዛ አድርገን ለእንግዳም ለራሳችንም ሁሉ ጊዜ ኮካ ምናምን ከምንገዛ እንደዚህ አድርገን መጠቀም እንችላለን። ይሄ ሚሪንዳ ነው። ፋንታ ደግሞ ብዙ ጊዜ በማንደሪን ነው የሚሰራው።
እና ሎሚና ማንደሪን አድርገን ፋንታ መስራት እንችላለን እና እንደዚህ አድርጋችሁ ተጠቀሙ ትወዱታላችሁ ብዬ ተስፋ አደርጋለሁ እንግዲህ ከወደዳችሁት ላይክ ማድረግ አትርሱ ላይክ ባደረጋችሁ ቁጥር ዩቲዩብ ደግሞ ሞር ሼር ያደርጋልና ላይክ አድርጉ ከወደዳችሁት ኮሜንት እና ሼር አድርጉ የምትችሉ በተረፈ እንደዚህ ሄዝ ላይ የምታዩት ቪዲዮ እንጀራ ብዙ ሰው የወደደው ከዚህ በፊት የሰራሁት ቪዲዮ አለ ከ387000 በላይ ቪው ያለው አለና ግቡና ይሁት ብዙ ሰው ሰርቶልናል ብሎኛል እሱን አምባሻ ቢራ የተለያዩ ነገሮች አሉ ገብታችሁ ቻናሌ ውስጥ መመልከት ትችላላችሁ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ